አመራር ጉባኤ ሲያካሄድ ሲሆን በቀድሞ አመራሮች የተደረጉ ስምምነቶች ተቀባይነት የላቸውም ብሏል። የቀድሞ የንቅናቄው አመራሮች በበኩላቸው ጉባኤው ተቀባይነት የሌለው መሆኑን ተናግረዋል። የተደረጉ ስምምነቶችም ህግን በተከተለ መልኩ የተደረጉ ናቸው ብሏል። አዴፓ በበኩሉ በወቅቱ የቀረበ ቅሬታ አለመኖሩን ገልጿል። ቅሬታ ያላቸው የአዴሃን ታጋዮች ካሉም በውይይት ለመፍታት ዝግጁ መሆኑን አረጋግጧል። ይታገስ መንገሻ የሰላማዊ ትግል ምዕራፍ በዘር ጭቆና ላይ የገነነውን ስርዓት ለመገርሰስ አያስችልም በሚል ነፍጥ አንግበው በትጥቅ ትግል ለመፋለም በረሃ ሲታገሉ ከነበሩ የትግል ድርጅቶች መካከል የአማራ ዴሞክራሲያዊ ኃይል ንቅናቄ አዲሃን አንዱ ነው። ንቅናቄው በኤርትራ በረሃ ከነበረው የስምንት ዓመታት ቆይታ በኋላ ሀገራዊ ለውጡን ተከትሎ ለሰላማዊ ትግል ወደ ሀገር ቤት ገብቷል። የካቲት 12ም በባህር ዳር ንቅናቄው ጉባኤውን አካሂዷል። በጉባኤው የስራ አስፈጻሚዎችና ማዕከላዊ ኮሚቴ አባላትን ምርጫ አድርጓል። በጉባኤው የታደሙ አባላትም ለአማራ ቴሌቪዥን በሰጡት አስተያየት ለሰላማዊ ትግል ወደ ሀገር ቤት ሲገቡ በኢትዮጵያ መንግስት የተገባላቸው ቃል እየተፈጸመ አለመሆኑ ቅሬታ እንደፈጠረባቸው ተናግረዋል። ቤት እንሰጣችኋለን፣ ቦታ እንሰጣችኋለን፣ መቋቋሚያ እንሰጣችኋለን። በሀገር ቤት ያለውን ንብረት ሁሉ በሙሉ የጠፋ ንብረታችን ሁሉ እናስመልሳለን የሚል ቃል ነው የተገባለን። ቃሎችን በሙሉ ባላቃቸው 40 ጥያቄዎችን ሁሉ የተጠየቁትን ጥያቄዎች አሁን ጓዶች የሚመልሱት ሆኖ እነዚህን 40 ጥያቄዎችን ሁሉ በትክክል እናስተካክላለን ብለው ያመጡ። ነገር ግን ከዚህ የገባነ በኋላ የተወሰነ ሺህ ብር መጓጓዣ ሰጠው ነው የበተኑ። መጀመሪያ ከኤርትራ በረሃ ስንመጣ ብዙ ቃል የተገቡ ነገሮች አሉ ሊፈጸሙ የሚችሉ። ቢያንስ በተከፈለው መስዋዕትነት ልክ የሰራዊቱ ህልውና መረጋገጥ ነበረበት። ግን ከመጣን በኋላ ቃል እንደተገባው አይደለም። የለውጡን ሂደት የመደገፍ ጽኑ ፍላጎት እንዳላቸው የሚናገሩት የጉባኤው አባላት በቀድሞ ስራ አስፈጻሚ ኮሚቴ የተወሰኑና የተከወኑ ስምምነቶች እንደማይገልጿቸው በጉባኤው ወስነዋል። ማንም የሰራዊቱ አባል ተጠይቆ አይደለም ውህደቱ እንትን የተባለው። እንደዛም ከሆነ በኋላ ምንድነው የሰራዊቱ ጥቅም አልተረጋገጠም። ታጋዩ በማያውቅበት መንገድ ከአዴፓ ጋር ውህደት ፈጽመናል የሚል ነገር ነበረ። እኛ ደግሞ ታጋዩ እያንዳንዱ አባል የትም ሳይሄድ ሳይበተን ቁጭ ብሎ ሁሉም ተዋይቶበት በአንድ ላይ ጉባኤ እንድናደርግ ነበር። ውህደቱ እኛ እንዳላወቅነ እኛ ማወቅ እንደሚገባን ውህደት ያደረጉ ሰዎችም አመራርነታቸው የተነሱ ብሎም ደግሞ አባልም ያልሆኑ በውጭ ኦር ሰምቲንግ የነበሩ ሰዎች ታጋይ ሊወክሉ የማይችሉ መሆናቸውን አስረግጠን ነግረናል። በቀጣይም ህጉንና የንቅናቄውን አሰራር በተከተለ መልኩ ስምምነቶችን ለማድረግ ዝግጁ መሆናቸውን ገልጸዋል። የለውጥ ኃይሉን በተቻለን መጠን ሁሉ እስከ ህይወት መስዋዕትነት ሁሉ እንዳይቀለበስ ማድረግ እንደምንችል በግልጽ አቋማችን ገልጸናል። ውህደቱን መደረግ ካለበት ፕሪንስፕልና ፕሪንስፕልን ተከትሎ መሆኑ እንጂ ያለበት አዲሃንን ሊወክሉ ከማይችሉ ሰዎች ጋር ሊደረግ አይገባም። የቀድሞ አዲሃን ፖለቲካና ውጭ ጉዳይ መምሪያ ኃላፊ